ኪታቦቹን እንዳለ እንዲደበቁና እንዲሸሹ አደረገ ልጁ ማለት ነው። አብዱልአዚዝ አሚርም ስለነበር ልጆቹን እንዲያሸሹት ኪታቦቹን እንዲያሸሹት አድርጎ ሌሎች ኖርማል ኪታቦችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ የሚናገሩትን ኪታቦች እነሱን ኪታቦች አንጥቶ አሳያቸው። ይኸው የምናስተምረው ይህን ኪታብ ብቻ ነው፣ ሌላ ኪታብ የለንም። ያ ነገር የተፈጠረበት ደግሞ እዚያ መስጂድ ውስጥ ሆነው ዳዕዋ የሚያደርጉትን ሲሳደቡ ስለነበር ነው። ዩሲ ይሄን ሁላ ሰክሪፋይ ከፍሎበት ከዚያ በኋላ ተሰደበበት። እስቲል እስካሁንም ድረስ እሱ ለመክፈል ዝግጁ ነው። እኔ የምላለሁ ይሄን ነገር እያደረጉ ያሉ ወንድሞቼን እወዳቸዋለሁ። አንድ ችግር ቢከሰት ከነሱ ቀድሜ መዋች እኔ ነኝ፣ አውቃለሁ። ለአላህ ብዬ ስለምወዳቸው፣ ለመልካምን ነገር ስለምመኝላቸው። ወላኪን ስለ ዑለሞች የሚናገሩትን መጥፎ መጥፎ የሚሉትን ነገሮችን በአጠቃላይ አላህ ፊት ይተሳሰባሉ። እኔ አሁን እዚህ ዱኒያ ላይ ምንም ነገር አላቸው፣ አላህ ፊት ግን ይተሳሰባሉ። ይህንም ማንም ሰው ማወቅ አለበት። አላህ ፊት ሲቀረብ ደግሞ ሼክ እከሌ አያስጥልም፣ ሼክ እከሌ አይደርስልህም። አላህ ፊት ስትቀርብ በራስ ስራ ነው የምትቀርበው፣ በራስ ስራ ነው የምትጠየቀው። በራስ ስራ ወይ ጀነት ትገባለህ፣ አላህ እንትን ካለክ ረሕመት ካደረገልህ። አላህ ረሕመት ካላደረገልህና የሰራኸው ወንጀል ከባባድ ከሆነ ጀሀነም መግባት ነው። ለዚያ ቀን ሰው ማሰብ አለበት። ስለዚህ እኔ ይቅርታ አድርግልኝና ወንድሜ ሰዒድ፣ ኢትዮጵያዊ ስለሆንኩኝ የሚመለከተኝ ስለ ሳውዲ ወይ ደግሞ ቀጠር ላይ ስለሞተው አሊም አይደለም። ኢትዮጵያ ውስጥ ስላለው ጉዳይ ነው። ስለ ኢትዮጵያ ጉዳይ እንነጋገር። ስለ ሳውዲ ውስጥ ወይ ደግሞ ስለ እንትን ላይ ያለው ላ አይመለከተኝም። እሱ ስለ ኢትዮጵያ እናውራ ነው ያን ያለው ነገር። ስለ ኢትዮጵያ ሆነ ስለ ሀገራችን ቢሆን ዋናው ሚዛናችን እስልምና ስለሆነ ታሪ ነቢዩ ዐለይሂ ሰላቱ ወሰላም ኡማ ለሰባ ሶስት ይከፈላል። አንዷ ሳት ነው አሉ። ስለዚህ ከዚህ እስላም ነኝ ካለው መካከል አንዴ ሚውት አድርግና ለወንድሞቻችን ውድ ንስታቸው ይሻላል እንድናሸራሽረው ማለት ነው። ሀሳቡን አይሻልም ማለት ነው። እሺ ኸላስ፣ እኔ ልውጣ፣ እኔ ልውጣ፣ ልውጣ። ወላሂ ቻርጅ ያልቀዋል፣ ወላሂ ቻርጅ ያልቀዋል። ቻርጅ አስራ ምናምን ፐርሰንት የሚቀረው ጨርሳ አውራሽ እሱ ጋር ይጠይቀናሽ። ቻርጁ ሲያልቅ ራሱ ይወጣል። ለምሳሌ ነቢዩ ዐለይሂ ሰላቱ ወሰላም የኔ ኡማዎች ሰባ ሶስት ይከፈላሉ፣ ሁሉም የሳተላት አንዱ ያሰት ጋር አሉ። ኢስላም የሚለው አጠቃላይ ሁሉም ሙስሊሞች ነን ካል፣ ስለዚህ ነቢዩ ዐለይሂ ሰላም ከእስልምና ውጭ ነው ማለት ነው። እነዚያ የሚካፈሉ ሰባ ሶስት ከዚሁ ከእስላም ውስጥ ነው። ለምሳሌ ሙስሊሞች ከሆኑን የሙስሊሞችን ቢሪ አለበት እንዲዛ አለበት ብዬ ትኩረት አልሰጥም ካልኩኝ ሁሉም ሙስሊሞች አንድ ናቸው፣ በቃ ኢስላም ያለው ሁሉ ነው የሚገልጸው፣ ወይንስ ለሰባ ሶስት የሚከፈለው ከኢስላም ውስጥ ነው? ከዛ ውስጥ አሉ የቢዲአ ሰዎች፣ እነዚህን ሰዎች መጠንቀቅ ያስፈልጋል። ወንድሜ ሰዒድ፣ ባለፈው የነበረው ውይይታችን ላይ አልነበርክም መሰል። በዚያ ውይይታችን ላይ ሁሉን ነገር ተናግሬ ያለው ስለዚህ ጉዳይ ያለው ምንድን ነው ጉዳዩ? ከኢስላም ስለመውጣት ስላለመውጣት፣ ቀጥተኛውን መንገድ መመራት ስላለመመራት አይደለም። ላ እኛ ማንን የሚለው መጀመሪያ ስለዚህ ጉዳይ መወሰን የሚችለው ማን ነው ሲባል፣ አንደኛ ነገር ሹሩጦችን በአጠቃላይ የሆነ ሰው ላይ ኢስባት ያደረገ እና መዋኒዎቹ በአጠቃላይ ከጠፉ ነው። ሹሩጦች ማለት ደግሞ መስፈርት ስለሆኑ ያንን መስፈርት ያላሟላ ግለሰብ በምንም ተአምር ከእስልምና ልታስወጣ አትችልም። አንተ እንኳን አንተ ማንም ሰው ሊያስወጣ አይችልም። ማንም ዓለማችን ላይ አለ የተባለ ዓሊም ሊያስወጣ አይችልም ከእስልምና። ለምሳሌ ያክል እኔ አሁን ዛሬ ላይ ብድግ ብዬ ሙስሊምነት እየታወቀ ላኢላሃ ኢለላህ ብዬ ሳለው የሆነ ቀብርን እያመለኩ ብታይኝ እየሰገድኩለት ብታይኝ ካፊር ነህ ልትለኝ አትችልም። ምክንያቱም ሜይ ቢ ዑዝር ሊኖረኝ ይችላል። የእኔ ዑዝር ደግሞ ከአምስቱ አንዱ ነው ብያለሁ፣ ባለፈው ተናግሬ ነበር። አልዑዝር ቢልጃሃል አለ፣ አልዑዝር ቢዓደም ልቀስድ አለ፣ አልዑዝር ቢልኢክራህ አለ፣ ከዚያ በኋላ አልዑዝር ቢአታዊል አለ፣ አልዑዝር ቢልኸጣ አለ። እነኚህ ሁላ ዑዝሮች አሉ። በተለይ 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 አሁን ዓለማችን ላይ ያሉ ሰዎች አልዑዝር ቢልጃሃል አለባቸው። በተለይ በተለይ ገጠር አካባቢ ያሉት ምንም ስለ ዲን ስለሚያውቁት ነገር የለም። እነሱ ጋር የደረሰው ኪታብ ሌላ ኪታብ ነው። ስድስተኛው የዑዝር አይነት ደግሞ ከዑለሞች መካከል አህል ሱነት ወልጀማዓ ዑለሞች፣ ትላልቅ የቀደም ሰለፍ ዑለሞች መካከል ካስቀመጡት አንደኛው ምንድን ነው? አልዑዝሩ ቢተቅሊድ የሚል አለ። አልዑዝሩ ቢተቅሊድ ሜይ ቢ አንዳንድ ወንድሞቻችን ላይቀበሉ ይችላሉ ይሄንን። ወላኪን ይሄንን ነገር ይሄንን ዑዝር ቢተቅሊድ የሚለው አትቀበለኝም ማለት እኔን ተብዲዕ ታደርጋኛለህ ወይ ደግሞ እኔ ተብዲዕ የማላደርገውን ሰው የግድ አስደርግ ትለኛለህ ማለት አይደለም። ምን መሰላችሁ፣ ብዙ ሰዎች ያልተረዱትን እስቲ ልንገራችሁ። አንድ ግለሰብ የቢድዓ ስራ ይሰራል እንበል። ያንን የቢድዓ ስራ የሚሰራውን ግለሰብ አንተ ስታየው ሙብተዲዕ መሆኑን አረጋገጥክ አንተ። ምክንያቱም አንተ ጋር አምስቱን ሽሩጦች ስላሟላ ሰውዬው እውቀት እንዳለው እርግጠኛ ስለሆንክ ሄደህ ጠይቀኸው አውቃለሁ ስላለክ፣ ያንም ደግሞ ያውቃል ብለህ በግምት አይደለም ላላ ማወቅ አለብክ የግድ
እንደሚያውቅ ማለት ነው። ሁለተኛ ነገር ፈልጎ እንዳደረገው ታወቀ በኋላ፣ ሶስተኛ ነገር ያለ ታዊል ታዊል ሳይደር የቅድሙን ሰሃባ ያነሳነው ቁጣመ ተብሊ መጥዑን የሚባለው ሰሃቢ ታዊል ነበር ያደረገው። ቁል አጅድ ፊማ ኡሂየ ኢለየ ሙሐረመን ዐላ ጣዕሚ የጣዕሙሁ ይላል። ከዚህ ውስጥ መጠጥን አምጡልኝ አለ። ኸምር አምጡልኝ፣ የለም ኸምር፣ ኸምር ስለሌለ ሐላል ነው አለ። ልክ እንደዚህ ታዊል የሚያደርጉ መሻይኾችን ወይ ደግሞ ሰዎችን በዑዝር እንተዋቸዋለን። አለበለዚያ ግን እነኚህ ሽሩጦችን በአጠቃላይ አንተ ኢትባት አደረግ፣ አንተ ወንድሜ ሰዒድ ማለት ነው፣ እነኚህ አምስቱን ሸርጥ አሟላለህ ይግለሰብ። እኔ ደግሞ የማምንበት ስድስተኛ ሸርጥ አለኝ፣ ዑለሞቻችን በአጠቃላይ የደነገጉት፣ እሱም ተቅሊድ የሚባለው። ያንን ተቅሊድ የሚባለው ዑለሞቻችን የደነገጉትን ሸርጥ ተከትዬ ተብዲዕ አላደርግም፣ ይግለሰብ ሙቀሊድ ስለሆነ ሙጅተሂድ አይደለም የሚል ከሆነ እኔም ሙብተዲዕ አይደለሁም። የግድ ያንን ግለሰብ ሙብተዲዕ ማድረግ አልችልም። ይሄ ተፍሲር ውስጥ የሚመጣ ነገር ነው። ያንን ግለሰብ ሙብተዲዕ ማድረግ አልችልም፣ ምክንያቱም እኔ የምከተለው የሰለፎችን መንገድ ስለሆነ። ስለዚህ ወንድሞችና እህቶች ዝም ብለን ነገሮች ውስጥ ከመግባታችን፣ አሁን ለምሳሌ ኢትዮጵያ ላይ ያሉት አብዛኛው ኢትዮጵያ ላይ ያለው ጃህል አለበት፣ አንደኛ ጃህል አለበት፣ ሁለተኛ ነገር ደግሞ ታዊል አለበት። እነሱ አሁን ስለ ኢስቲዋ ጉዳይ ስታነሳ ታዊል ማድረግ ይፈልጋል፣ እንትን ማድረግ ይፈልጋል። እነኚህ ነገሮች በአጠቃላይ ቁጭ ብለን ማብራራት መቻል አለብን፣ ማስተማር መቻል አለብን። ሳናብራራ ሳናስተምር እነኚህ አምስቱን ሽሩጦችን ኢትባት ሳናደርግ ብድግ አድርገን የምንለጥፍባቸው ከሆነ ከኸዋሪጆች አስተምህሮት ውጭ ምንድን ነው እየሰራን ያለ ነው? ኸዋሪጃም እኮ እያደረገ ያለው ምንም ነገር እኮ አይደለም፣ ብድግ እያደረገ ይለጥፍብሃል። እኛም አሁን ነገሮችን ኢትባት ሳናደርግ ብድግ አድርገን የምንለጥፍ ከሆነ የኸዋሪጃን አስተምህሮ እየተከተልን ነው። የእኛ ዑለሞች ደግሞ እንደዛ አይደለም የሚያስተማሩ። ኢትባቱ ሽሩጥ ወንቲፋኡ ልመዋኒዕ የሚባል ነገር አለ። ሸርጦቹን ማረጋገጥ መዋኒዖቹን በአጠቃላይ ከግለሰቡ መነሳቱን ማረጋገጥ ግዴታ ነው። ይህንን ማወቅ አለብን። ከዚያ ውጭ ደግሞ ቅድም እንዳልኩ የግድ እኔ ተብዲዕ ያደረጉትን አንተም ማድረግ አለብህ የምትለኝ ከሆነ እኔ ከአንተ ውጭ ደግሞ ሌላ ማምንበት ቃዒዳ ካለኝ በዚያ ቃዒዳ አልገደድም ማለት ነው። ያን ነገር ማወቅ አለብን። ስለዚህ አሁን ኢትዮጵያ ላይ ያሉትን አንተ እንዳልከው 73 መንገድ አለ ብለሃል። ከሰባ ሶስቱ መንገድ ወደ አንደኛው መንገድ ለማስወጣት የግድ ደሊል ያስፈልግሃል። እስቲ ከነኚህ ዳዕዋ ከሚያደርጉት ወንድሞቻችን መካከል እነኛ አሁን መውሊድ የሚያከብሩትን የሚሆን ምን የሚያደርጉትን ማንኛውንም ግለሰብ ሄዶ ቁጭ አድርጎ አስተምሯቸው ከነሱ ሽሩጦቹን በአጠቃላይ ያሟላ አንድ ግለሰብ አምጡልኝ። አንድ ግለሰብ የለም። ተብዲዕና ተክፊር ላይ ግን አንደኞች ነን። ስለዚህ ተክፊር ላይ እንኳ ባንገባ ተብዲዕ ላይ አንደኞች ነን። ይሄን ነገር ራሳችንን እናስተውል፣ እናስተንትን፣ ዞር ብለን ራሳችንን እንመልከት። የእስልምና አስተምህሮት ተብዲዕ ላይ ሳይሆን የሚቆመው ዑዙር ላይ ነው የሚቆመው። ስድስት ሽሩጥ ማለት እኮ በጣም ከባድ እኮ ነው። አምስት ሸርጥ ራሱ ቢሆን በጣም ከባድ እኮ ነው። ያ ሁላ የተደረገው ለምንድን ነው? ሙስሊሙን ተብዲዕ ላለማድረግ፣ ተክፊርና ተፍሲቅ ላለማድረግ፣ በደንብ የሙስሊም ክብር በጣም የተጠበቀ ስለሆነ እንድትጠነቀቅ ነው። የኛው ደግሞ አልአስሉ ፊል ኡናስ አሸክ ነው። የሆነን ግለሰብ ሸክ ታደርጋለህ መጀመሪያ። ከሸኩ በኋላ የሆነ ነገር ትፈልግበታለህ። ከዚያ አፈር ታስበለዋለህ። በአንተ አስተሳሰብ ተብዲዕ ታደርገዋለህ። አለቀ በቃ። ይሄ ነገር ደግሞ ትክክል አይደለም ወንድሜ ሰዒድ እያልኩ ያለሁት ሑጃ አቁመናል ወይ? ያን ሑጃ ማቆማችን እንዴት ነው ያረጋገጥነው? ይሄ ሁላ ነገር መሐል ልኪላፍም ነው መሐል ልሱአልም ነው ማለት ነው። ገብቷል አይደለ? ሰባ ሶስቱ ጉዳይ አይደለም። የሰባ ሶስቱ ጉዳይ ሐዲት እኮ ነው፣ ሰሒህ የሆነ ሐዲት እኮ ነው። የሚካድም ነገር አይደለም። ሌላኛው ደግሞ ግን አያይዘህ የሚጨምርልህ ሰዒድ እኛ ጋር ያለው ችግር መሰለህ አንድ ሰውን የሆነ አካል ተብዲዕ ካደረገበት ለምን የምለውን ነገር አትልም። አንተም ግዴታ እንዴት እንደዚህ ይሆናል? ይሄ መሆንም የሌለበት ነገር ነው። እንኳን እኛ እና እነዚያ ትላልቆች ራሱ ተሟሉ አሉ እኮ በጣም እኮ የተሟሉ ስንት ነገር ተደራጀዋል። እንዲያውም ከአንደበታቸው የማይሆን ቃል እስከሚወጣ ድረስ እዛ ድረስ ተደርሰዋል። አይሆንም ይሄ ከመዝሀብ እስከ ማስወጣት። አሁን አንድ ነገር ልበልህ እስኪ ሰዒዱ፣ ወንድሜ ሰዒድ፣ ወላሂ በነገራችን ላይ አንድ ነገር ልበልህ ወንድሜ ሰዒድ፣ የአንተ የአጠያየቅ ስልትም የአነጋገር ስልትም ወረብ ልካዕባ ነገሮችን ለማወቅ ለመረዳት የምትጠይቅ ነው ይመስለኝ፣ እንዲህ ሳይህ ማለት ነው። ምክንያቱም እስካሁን ድረስ ካጋጠመኝ ወንድሞቼ መካከል እንዲህ በስርዓት ጠይቆ በስርዓት መልሶልኝ በስርዓት ጠይቆ መልሶ እንትን የሚል ሰው እስካሁን ድረስ አላገኘሁም። ምንድን ነው የሚባለው? የሆነን ነገር ተንተርሶ የግድ ያንን ነገር መቀበል አለብህ እንደማለት ነው። አሁን ለምሳሌ አንተ አሁን ለምሳሌ ወንድሜ ሰዒድ ለምሳሌ ነው ያልኩህ፣ ለምሳሌ እንደማታደርግ አውቃለሁ። ወንድሜ ሐሰን ሙብተዲዕ ነው አልከኝ። ለምሳሌ ሐሰን አሊ እዚህ ጋር ያለው ሙብተዲዕ ነው አልከኝ። ለምን ስልክ እሱ እኮ ችግር አለበት፣ እንዲህ ነገሮችን ያደርጋል አልከኝ። እና ይሄንን ነገር አረጋግጠሃል ወይ አልኩ። አዎ አረጋግጫለሁ። ምን አድርገህን ያረጋገጥከው? አሁን ባለፈው አንድ ወንድማችን አብረን ስናወራ ምንድን ነው ያለኝ? አሁን ዘመን ላይ ያለ ሰው አበደም በጃህል ዑዝር አይሰጠውም አለ። እንዲሁም ዑዝር የሚሰጠው ዘንድሮ ነው በጃህል።
ከበፊትም ይልቅ ዘንድሮ ነው። ምክንያቱም ዘንድሮ እስልምና የሚደርስባቸው ቦታዎች በአጠቃላይ የሚቀድመው የሚደርሱ ኪታቦች ተቀባይነት አላቸው። ቀድሞ የሚደርሰው ኪታብ የቢድአው ኪታብ ከሆነ ቢድአው ነው የሚስፋፋው። ቀድሞ የሚደርሰው የተውሒድ ከሆነ ተውሒዱ ነው የሚስፋፋው። ስለዚህ የቢድአውን ኪታብ የተማረ ሰው ጃህል ውስጥ ነው ያለው ማለት ነው። የግድ ማስወጣት አለብህ ከዚያ ጃህል ውስጥ። ቁርአንና ሐዲትን እየተከተልክ አይደለም ብለህ ማስተማር አለብህ። እንዲህ ያሉ ድምዳሜ ላይ ሳይደርስ አሁን ለምሳሌ ስጠይቅክ ሐሰን ያለበት ችግር ይሄ ነው ይሄ ነው ይሄ ችግር አለበት እና ሐሰን ሙብተዲዕ ነው አልከኝ። ግን አልኩ ይሄን ነጥብ አጣርተሃል እንዴ ብዬ ስድስተኛ መስፈርት አነሳሁልህ፣ ቅድም ያልኩ ተቅሊድ ያልኩህም ማለት ነው። ይህ ግለሰብ ግን ሙቀሊድ ከሆነስ? ምክንያቱም አሁን ኢትዮጵያ ላይ ያለ ነው በአጠቃላይ ማለት በሚቻልበት መልኩ ከጥቂት ሰዎች በስተቀር ሶስት አራት አምስት ሰዎች በስተቀር ሙቀሊዶች ነን እኛ። ሶስት አራት አምስት ሰዎች ነው ያልኩት በነገራችን ላይ፣ ምክንያቱም በእርግጠኝነት ስለማውቅ ነው። የሙጅተሂድነት ደረጃ ላይ የደረሰ በጣም ጥቂት ነው፣ የሀገራችን ላይ በጣም ጥቂት ነው። ለምሳሌ እንደነ ሸህ አድምቱ ላይ ያሉ ትላልቅ ሰዎች ብቻ ናቸው ሙጅተሂድነት ላይ የደረሱት። ከዚያ ውጭ ያለው ግን አብዛኛው ሙቀሊድ ነው። በተቅሊድ ዑድር ሰጠዋለሁ እና የተቅሊዱን አይተሃል እንዴ ስልክ፣ እንዴ የምን ተቅሊድ ነው የምታወራው? እኔ ተብዲዕ የማደርገውን የማታደርግ ከሆነ አንተ ራስህ ሙብተዲዕ ነው። ምክንያቱም መለም የከፊር ልካፊር ፈወ ካፊር ስለሆነ ማለት ነው። ልክ እንደዚያው መለም የበዲዕ ሙብተዲዕ ፈወ ሙብተዲዕ። ያንን ቃዒዳ ይዘህ የምትመጣልኝ ከሆነ አንተ ሙብተዲዕ ያደረግከውን እኔ የግድ ሙብተዲዕ ማድረግ የለብኝም። ምክንያቱም ሐሰን ጋር ሄጄ ሙቀሊድ መሆኑን ካረጋገጥኩኝ ዑድር ሰጠዋለሁ። ገብቶሃል አይደለ? በሸሪዓውም ነው ይሄኛ አሁን እየተናገርኩ ያለሁት፣ በዑለሞቻችን አስተምህሮትም ነው። ሁሌ ራበን ይመለ ሄዱ ሜጅ ነፊስ ሁሌ ራበ بارك الله فيك يا سلطان ابن هنا الله يبارك فيك وندمي سعيد الله يجزاك خير በጣም ይቅርታ ግን والله እንትን ነው ቻርጅ ያለቀብኝ ስለሆነ መሄዴ ነው አው ቻርጅ ያለቀብኝ ስለሆነ መሄዴ ነው ወንድሜ سعيد صالح الله يجزاك خير ويرضى عنك የምትጠይቀው ጥያቄ ካለ በውስጥ በኩል አብረን ማውራት እንችላለን እስቲ አንተን አድል አድርግህና እስቲ سعيد مرحبا እሺ ሐቢቢ አላህ ይባርክ ፊክ አላህ ብዬ እወድሃለሁ አላህ ይጠብቅህ ባለህበት አሚን ሹክራን ፊኩም ኢንሻአላህ አላህ ይደላችሁ ሰላሙ አለይኩም ወራህመቱላሂ ወበረካቱ አለይኩም ሰላም ወራህመቱላሂ ወበረካቱ እሺ እነማ ምን ኪታብ ነው አይኑ ቤት ይርግባ መጣን በቃ እንመጣለን ሐቢቢ ስራይን ያጀማ ዝም አላችሁ እኮ እኔ ጋር አማካፍላችሁ ሀሳብ አለ። ቶሎ ፎሎ አርጉ ፎሎ አርጉ። አንድ ቁጥር የምጽፈውን ፎሎ አርጉ። እዚህ ፎሎ ያላረጋችሁ ፎሎ አርጉ። እሱ ጋር እንሄዳለን አሁን። እሺ፣ ቀጥታ ወደ እሱ እንሄዳለን። አማርኛ ነው ማወራው። ለሁሉም ኢትዮጵያ የሚሆን ሀሳብ ነው። ማካፍላችሁ ፎሎ አርጉና አንዳንድ ቁጥር እየጻፈ ያለው ይኸው። ሌላ አንድ ቁጥር ከጻፋችሁ ብሎክ ነው የሚያደርጋችሁ። እነ ሮዛ ምናምን ይህም ሚዩት ነው የሚያደርጋችሁ። ተው ተከናነባችሁት። ሌላ ሰው አንድ ቁጥር ከጻፈ ብሎክ ነው ማድረገው። አላወቁ ማስጠንቀቂያ ያነስጣቸውና ከዛ ሌላው ከጻፈ ይቃየት ከነቀብዳ አያ ችግር ማሜ ቀጥል ብለው ማሜ መሐመድ ሁሴኑ መሐመድ ሁሴኑ ይባላል። ለምን ትፈርዳላችሁ? በራሳቸው ላይ እየፈሩ አለሁኝ አለ አለ አባ። እኔ የምጽፈው እሺ፣ የግዕዙን አንድ ቁጥር ነው እኔ የምጽፈው የግዕዙን። አለይኩም ሰላም። እናንተ ደግሞ የአረበኛውን ጻፏ ያውቁን። ተመችቶኝ ነው የተማርኩት፣ ደስ ብሎኛል። ኮሜንታተሮችም እያሳቃችሁም ነበር። እኔ እዚሁ ራሴን አንዳንድ ጊዜ ካላሰርኩት አንድ ቦታ ስለማልቀመጥ መታሰሬን ወድጄው ነው። እና ትላልቅ ሰው ሲያወራ ደግሞ ትናንሾች ዝም ማለት ደግሞ ይሄ ባህላችን ነው። ኢትዮጵያዊነታችን እኮ ከሚገለጥበት አንዱ ትላልቆችን ማክበር ነው። ኡስታዞቻችን ሲመጡ ዝም ብሎ ማዳመጥ ነው። አዳማጅ ስንሆን ነው መማር የምንችለው። ተናጋሪ ከሆን ደግሞ መማር አንችልም። ብዙ ጊዜ የእኛ ችግር ያለ እውቀት ብዙ ጊዜ ማውራታችን ነው። በእርግጥ ከእናንተ በታች አሉ ብላችሁ ካሰባችሁ ሌሎች ሰዎች መማር አለባቸው፣ ወይ ደግሞ በደንብ ከኔ የበለጠ የሚያስተምር ሰው አለ ካለ ዝም ማለቱ ጥቅም አለው። ትምህርትም የሚወሰደው ዝም ከማለት ነው እንጂ ከማውራት አይደለም። እኔ እዚህ ቦታ ላይ ተቀምጬ ብዙ ነገር ተምሬያለሁ። እናንተ ደግሞ ብዙ ነገር እየጻፋችሁ ነበር።
አይ ቲንክ የተማራችሁ አይመስለኝም እኔን ያክል ብዬ ነው የማስበው። ዝሮ ዝሮ ግን አንድ ነገር ማስተላልፈው ነገር የእኛ ሀገር ትልቁ ችግር ቁጭ ብሎ ሳያነብ ግማሽ አንብቦ ፍርድ መስጠት ነው። ሙሉ ሳያዳምጥ ግማሽ አዳምጦ ፍርድ ለመስጠት የሚቸኩል ትውልድ ነው ያለን። በተለይ ዛሬ ላይ ትምህርትን ወሰድን የሚሉ ልጆች ሙሉ ቮይሱን ሳያዳምጡ ኡስታዝ የሚያስተላልፈውን ትምህርት ሙሉ በሙሉ ሳያዳምጡ ገና ከአንድ ደቂቃ 20 ደቂቃ እንኳን ሪከርድ ቢያደርግ 5 ደቂቃ ካዳምጡ በኋላ ጥለው ለሚሄዱት ኡስታዝ ብይን ሰጥቷል ብሎ የሚሄዱ ሰዎች ናቸው። ለምሳሌ እኔ ስለሆነ ግለሰብ ታሪክ ስጀምር አሁን የማስተላልፍላችሁ ስለ አከሌ ነው ብዬ አከሌ የተናገረውን ወደ ራሴ አምጥቼ በራሴ ቋንቋ ስገልጽ ከእኔ ዋት ግብት ያለው ማሚ እያወራ እንደሆነ የሚያስበው አከሌ የሆነች ሴት ለመጥበስ ብሎ ከቤት ወጥቼ አሁን ስለ አከሌ ነው እያወራሁለት እንጂ ስለኛ አይደለም። ከቤት ወጥቼ ቤቷ ጋር አካባቢ ስደርስ እሷ ሙታለች ብዬ ብናገር የማሜ እኮ ሊጠብስ የሄደው ሴት ሙታበታለች ብሎ ቲክቶክ ላይ ወጥቶ የሚናገር ሰው ነው የሚበዛው። አሁን ላይ ያለው ችግር ይሄ ነው። ትምህርቱን ሙሉ በሙሉ ሳያዳምጥ አሁን ግማሽ ከገብቶ ሲጀመር ቶፒኩ 600 ወይም 400 የነበረ መካከል ላይ ደርሶ የሄደው ነገር አለና አሁን ላይ ያለው ችግር ይሄ ነው። እባካችሁ አንድ ትምህርት ስትወስዱ አከሌ ሙሉ በሙሉ ያስተማረውን ትምህርት ከወሰዳችሁ በኋላ ስለዛ ጉዳይ ተናገሩ እንጂ ግማሽ ሂዳችሁ ማሜ ሚስቱ ሞተችበት ወይ ፍቅረኛ ሞተችበት ወይ ሊጠብሳት የሄደች ሞተችበት ብላችሁ ብታወሩ ፋይዳ የለውም። እና አብዛኛው የቲክቶክ ተማሪዎች የጎግል ተማሪዎች ይሄ ነገር ነው የምናስተውልባቸው ማለት ነው፣ ከኔም ጭምር ማለት ነው። ስለዚህ አከሌ ያስተምር ሙሉ ትምህርቱን ውሰዱ፣ ከወሰዳችሁ በኋላ እናንተ የምትናገሩት ነገር ላይ ትደርሳላችሁ። ግማሽ እና አንድ ደቂቃ ወይ ደግሞ ግማሽ ሁለት መስመር አንብባችሁ ራሳችሁን ሙሉ አድርጋችሁ ራሳችሁን አዋቂ አድርጋችሁ ሀታ እንኳን ትንሽየዋን ጥያቄ ለእናንተ ተራራ የሚያንክል እንኳን ስሜት ተሰምቶን ብዙ ነገር አክብሮትን የምንሰጥ ወንድምነትን የምናርቅ አንድነትን የምናበላሽ ከሆንም ትልቅ ችግር ነው ያለውና እባካችሁ በቻላችሁ አቅም ሙሉውን ነገር አስቡ። ወይ ደግሞ ኪታብን ነገር ደግሞ ስንመለከት አንድ ሰው ቢያንስ ያንን ኪታብ እንኳን አንድ እስካልቀራ ድረስ ሁላችንም ቀለል አድርገን የምናያት ሁስኑል ኹሉቅ የምትለው ኪታብ አለች አለ፣ መልካም የሙስሊም ባህሪ የምትገልጸው ያችን እንኳን እጃችን ላይ ኖሮ በቃ ያችን ስለያዝን ትልቅ አሊም የሚመስለን ስንትና ስንት ሰዎች አለን። ያችን ኪታብ በእጃችን ላይ ስላለች ማለት ነው። በቃ እችን ነገር ስላነበብን እኛ አዋቂ አድርገን የምንቆጥራለን። ሀታ እንኳን ሙሉን እንኳን ብበን አይደለም የጧ ዚክርና የማታ ዚክር ስላወቅን ብቻ ማለት ነው። አንድ ሰው የማታና የጧ ዚክር በማወቁ አሊም አድርጎ የሚያስብ ከሆነ ችግር ነው። እና እባካችሁ ብዙ ነገራቶችን ማንበብ ይጠበቅብናል፣ ብዙ ነገራቶችን መማር ይጠበቅብናል። በተማርነው ነገር ላይ መሄድ ነው እንጂ ፕሌይስቶር ላይ አውርዳችሁ ሱረቱል ኹሉቅ ስላነበባችሁ ፕሌይስቶር ላይ ተቀምጣችሁ አንድ ዳዋ ሙሉን አንድ ሰዓት ስላዳመጣችሁ አዋቂ ነን ማለት አይደለም። ብዙዎቻችን ቢስሚላህ ራህማን ራሂም የሚለውን ትርጉም በቀላሉ ልናስበው እንችላለን፣ ግን የፋቲሃን ትርጉምን ሳናቅ ትልቁን ነገር የምንናገር ሰዎች አለን። እና ይሄኛውም የትኛውም አስተምሮት ላይ ይኖር ይህንን ነገር ልናስተካክል ይገባል። አልሐምዱሊላህ። ሌላው ደግሞ የምነግራችሁ ትላል ከእናንተ በላይ ያሉ ሰዎች ሲመጡ እድል ስጡ፣ ከእነሱ ብዙ ነገር ትማራላችሁ። ተዘበራረቀብኝ እኮ ጎበዝ። አሌይኩም ረህመቱላሂ ወበረካቱ። استغفر الله استغفر الله